አሰፋጉያ እባላለሁ። ከኢትዮጵያ ነው የመጣሁት። የኢትዮ እሺ አገሬ ያለው ምርመራ አድርጌ ነበረ እና ጭንቅላቴ ውስጥ ቱመር እንደነበረ ዶክተሮቹ አስረዱኝ። የተለያየ ምርመራዎች አድርጌ ነበረ። በዛ ምክንያት ጓደኞችንም አማከርኩ። የተሻለ ሕክምና ባንኮክ እንደማገኝ ተነገረኝ። ወደ ታይላንድ ወደ ባንኮክ መጣሁ። እና እንደተባለውም በጣም ሰክሰስፉል የሆነ ኦፕሬሽን አድርገውልኝ አሁን ጤና ነኝ። መራብን ይቸግረኝ ነበረ። በተለይ ግራ እጄ እና እግሬ በጣም ይጎተት ነበር። አሁን እየተሻለኝ ነው። ቱመሩ ከወጣ በኋላ አንድ ሶስት ሳምንት እዚህ ባንኮክ ያሉ ወዳጆቼን አገኘው። በኃይሉ ጥላሁን እና ማህደር ሜዳ አማከርኳቸው። እነሱም ጥሩ ሆስፒታል መሆኑን ነገሩኝ። በዚህ ምክንያት ወደዚህ መጣሁ። እውነት ለመናገር ሆስፒታል ብቻ ሳይሆን ሆቴልም ነው። የሁለቱን ሆስፒታሊቲ ያቀላቀለ ነው። ስለዚህ እንደ ቤቴ ነው እና ሁሉም ዶክተሮችም ሆነ ነርሶች በጣም እንደ ቤተሰብ ነው የሚከባከቡት። ሚስተር ዶክተር ቴጂን በጣም በጣም አስተማሪው ነው። እንደ ሐኪም እንደ ዶክተርም ብቻም አይደለም እንደ አስተማሪም ነው። ነርሶቹም በጣም ጥሩዎች ናቸው። በተለይ እንግዲህ ስማቸውን አላስኩም። ነርስ ናሚዋሪን በጣም በቅርብ የምትከታተል ነርስ ናት። እሷም እና ለዶክተር ቲጂ በጣም ምስጋና ያቀርበ ለሁሉም ነው እና ጥላሁንም ሆነ ማህደር በዚህ ሆስፒታል ብሪጅ ናቸው። በጣም እኔንና ዶክተሮቹ ነርሶቹ የሚያገናኙ በጣም ትሁት ሰዎች ናቸው። ይሄ እንግዲህ ወደ ሀገራችሁ ሲመለሱ ይሄንኑ እንደሚቀጥሉ ነው። ዘርፉም ሰፊ ልምድ ያላቸው ናቸው እንዳየሁት። በጣም ወደዚህ ሆስፒታል ከመኖሪያ ወን ካረፍኩበት ሆቴል ስመጣ በጣም ደስ እያለኝ ነው የመጣው። በሰላምታ የሚቀበሉኝ ሁሉም ከጥበቃ ጀምሮ እስከ ዶክተሩ ድረስ እስከ ዋነኞቹ ዶክተር ድረስ ትሁት ናቸው። በጣም ሰላምተኞች ናቸው እና እንደ ቤቴ ነው ይሰማኝ። በአጭር ጊዜ ቀናትን እንኳን አላውቅም፣ ሰኞ ማክሰኞ ሙሉ አላውቅም። በቃ አሁን የመዳን ስሜት ውስጤ ይሰማኛል። በጣም በጣም ነው ደስ ያለኝ። አንደኛ በተለይ ጊዜን ማክበር፣ ቀጠሮን ማክበር፣ ዶክተሮቹም ሆነ ነርሶቹ በጊዜ ነው እና መተባበራች ኮኦርዲኔሽኑ፣ የጊዜ አጠቃቀም በጣም ሁሉም ትንሽ ነገር ሲያው በጣም የማድረግ እንደ ህመምተኛ አንድ ስሜት እንዳይሰማ የማድረግ ትልቅ ነገር ነው ያየሁት። ትልቅ ነገር ነው። እኔ አንደኛ ከዚህ ሆስፒታል ብዙ ነገር ነው የተማርኩት። ትህትናህን እንደ በሽተኛ አይደለም እንከባከቡት፣ እንደ ቤተሰብ ነው። ስለዚህ ወደፊትም ይህንኑ እኔም ጓደኞች አሉን ዶክተሮች፣ ቤተሰቦችም ጭምር አሉ። ከአንድ ሁለት ዶክተሮች አሉ እና ብዙ ነገር የሚነግራቸው ይኖረኛል። ብዙም ትዝ የሚለኝ ነገር የለም። በጣም በጣም ነው ማጋነን እንዳይመስለኝ እንጂ ሆስፒታል ብቻም ሳይሆን ትምህርት ቤትም ነው፣ ቅድም እንዳልኩት ሆስፒታልም ማን ነው ሆቴልም ነው እና ይሄ ቱሪዝም ሜዲካል ቱሪዝም በጣም የዳበረበት አገር መሆኑን ቀድሜ ሰምቼ ነበረ። እውነትም አረጋግጫለሁ። እኔ አመሰግናለሁ። በጣም በጣም አመሰግናለሁ። አመሰግናለሁ አቶ ጥላሁን። በጣም በጣም ትልቅ ነገር ነው። አመሰግናለሁ በሙሉ የዚህ ሆስፒታል ባልደረቦች በሙሉ ከዋናው ቲጄ ጋር ዶክተር ቲጄም ሆነ ሌሎችም ነርሶችም ጠቅላላ ባልደረቦች ሆቴል የሆስፒታሉ ማመስገን ወዳሉ በዚህ አጋጣሚ። አሜን አሜን። ታንክ ዩ ዌተኒ ቪክቶሪ ፎር ላይፍ። Leave us a comment below if you have any questions, and please hit the subscribe button to stay updated with our healthcare videos.